Cheshire Foundation Action for Inclusion and Hewat Integrated Development Organization, Ya Mahbarawitat Ayakinath Program Hulet, Ya Meshagagaria Wakt Bagar, Natitazagaja, Asatavi Video. Bakulfe Keranio Kifle Katama, Werada and Ya Mahbarawitat Ayakinath Turufasoch. Werada Bagar Akaf Dereja, Ethiopia Mahbarawitat Ayakinath Program Hulet, Kamita Gabarubacho, Hulet Matuhasus to Weradauch, Anduno. ወረዳ በ13 ጣቢያዎች የተከፋፈሉ ሲሆን ዘርፈ ብዙና ውስብስብ የማህበራዊ ኢኮኖሚያዊ እንዲሁም ሌሎች መሰረታዊ ያገልግሎት ችግሮች ይታዩበታል። አብዛኛው የወረዳው ነዋሪ በስጋ ደዌ በሽታ የተጠቁና በዝቅተኛ ገቢ የሚተዳደሩ ናቸው። ከመሰረታዊ ያገልግሎቶች መካከል የውሃና የአካባቢ ንጽህና ዘርፍ አገልግሎት ማህበራዊ ተጠያቂነት በወረዳው ከመተግበሩ በፊት በዝቅተኛ ደረጃ ላይ ይገኝ ነበር። ካስራራቱ ጣቢያዎች በፕሮጀክቱ ስር የታቀፉት ሶስቱ ጣቢያዎች ማለትም ጣቢያ 9 11 እና 12 ጣቢያዎች ናቸው። ማህበራዊ ተጠያቂነት በሶስቱ ጣቢያዎች ላይ መተግበር ከተጀመረ በኋላ የውሃና የአካባቢ ንጽህና እንዲሁም ሌሎች ያገልግሎት ፍላጎቶች ተቀርፈዋል። ለምሳሌ አዳዲስ የጋራ መጸዳጃ ቤቶች መገንባት፣ የደረቅ ቆሻሻ ገንዳዎች አስፈላጊ በሆነበት ቦታ መቀመጥ የተበላሹ የውሃ ታንከሮችና ቦኖች መጠገን የውሃ አገልግሎት በከፍተኛ ደረጃ መሻሻል የውሃ ንጽህናን በተመለከተ ክትትል ማድረግ የሰፈር የውሃ ኮሚቴዎች በነቃት አገልግሎት መስጠት መጀመር የፍሳሽ ቆሻሻ ቱቦዎች በንዘርጋትና በጽዳት መያዝ የህብረተሰቡ ግንዛቤ መጨመርና አካባቢውን በንጽህና መጠበቅ መጀመር ህብረተሰቡ ስለ አገልግሎት መሻሻል ድጋፍ ማድረግና መጠየቅ መጀመር አገልግሎት ሰጪዎች ኃላፊነታቸውን በአግባቡ መስጠት መጀመር የአገልግሎት ሰጪዎችና ተቀባዮች የጋራ መድረክ መፍጠርና ሌሎችም የተመዘገቡ ውጤቶች ነበሩ። በሶስቱ ጣቢያዎች በውሃና በአካባቢ ንጽህና አገልግሎት ላይ የመጡ ለውጦች የማህበራዊ ተጠያቂነት ሂደት በወረዳው መተግበሩ ሲሆን ይህም ሁሉ ባለድርሻ አካላት በአገልግሎት መሻሻል ሂደት ውስጥ ተሳትፏቸው ስለተረጋገጠ ነው። ተጠያቂነት ቀጣይነቱን ማረጋገጥ የሚቻለው አንደኛ በወረዳ ውስጥ ባሉ ተቋማት ስለማህበራዊ ተጠያቂነት ሁሉ ግንዛቤ ማስጨበጥ ስለሚያስፈልግ እሱን ማስጨበጥ ሲቻል ነው የማህበራዊ ተጠያቂነት ማስፋፋት የሚቻለው ማለት ነው። ሁለተኛ የህብረተሰብ መዋቅሮች በወረዳም አሉ ተቋማትም አሉ። ለነሱ ተቋማት ስለማህበራዊ ተጠያቂነት አሁንም ሙሉ ግንዛቤ መስጠትና በአደረጃጀቶች መስራት ሲቻል ነው። ሶስተኛው የመንግስት አካላት በወረዳ ያሉ ሴክተሮች አሉ፣ ሴክተር መስሪያ ቤቶች አሉ። እነሱ ላይም ሞር ስለማህበራዊ ተጠያቂነት ግንዛቤ መፍጠር መቻል አለበት ማለት ነው። እነዚህ ማረግ ስንችል ቀጣይነቱ ማረጋገጥ እንችላለን ማለት ነው። ሶስተኛ የማህበራዊ ተጠያቂነትን ቀጣይነት ለማረጋገጥ አገልግሎት ሰጪዎች አሉ። በወረዳችን ጽፈት ቤቶች አሉ። ስለዚህ ለጽፈት ቤት አመራሮችም ሆነ ለጽፈት ቤት ፈጻሚዎች ስለ ማህበራዊ ተጠያቂነት ሰፊ ግንዛቤ መስጠት መቻል አለበት ማለት ነው። ሌላው በአራተኛ በከተማና በክፍለ ከተማ ደረጃ በመሰረታዊ አገልግሎት የሚሰጡ ሴክተሮች አሉ፣ መስሪያ ቤቶች ማለት ነው። ስለዚህ ለነሱ ሞር የክፍለ ከተማውም የከተማውም ስለ ማህበራዊ ተጠያቂነት ሁሉም ተጠያቂ እንዲሆን የበለጠ ግንዛቤ መስጠት ያስፈልጋል ማለት ነው። ሌላው እና የመጨረሻው የማህበራዊ ተጠያቂነትን ለቀጣይ ለማድረግ ሚዲያዎችን የተለያዩ ሚዲያዎችንና በማህበራዊ ተጠያቂነት ማስተዋወቅ አስፈላጊ ነው ማለት ነው። ማለት በሶሻል ሚዲያ ሊሆን ይችላል፣ በተለያዩ ሚዲያዎች ስለ ማህበራዊ ተጠያቂነት ሰፊ ግንዛቤ ማስጨበጥ ያስፈልጋል ማለት ነው። እነዚህ ነገሮች ሲሰሩ ሞር ስለ ማህበራዊ ተጠያቂነት ማስፋፋት ይቻላል። ሁሉም በየሴክተሩ ሁሉም በየአካባቢው ስለ ማህበራዊ ተጠያቂነት ግንዛቤ ካለው ሁሉም ተጠያቂ መሆን ይችላል ማለት ነው። አመሰግናለሁ። አንደኛ ማህበራዊ ተጠያቂነትን ይዘትና ምሳሌዎች ላይ በቂ ግንዛቤ ሊኖራችሁ ማድረግ ነው አንደኛው። ሁለተኛ ደግሞ በወረዳና ጣቢያዎች የማህበራዊ ተጠያቂነት ኮሚቴዎች መካከል ያለውን ግንኙነት ማጥናት ማለትም ይሄ ማለት የወረዳውና የጣቢያውን ኮሚቴ በየሳምንቱ ግንኙነት በማድረግ የማጠናከር ስራ ይካሄዳል ማለት ነው። ሶስተኛው ኮሚቴ የህብረተሰቡ ንቅናቄና
የሀብት ማሰባሰብ ክህሎት እንዲኖራቸው በማድረግ የህብረተሰብ አገልግሎትና ጥያቄ ለመለየት የፍላጎትና ደስታን የመፍትሄ መስጠት ክህሎት እንዲኖራቸው ማድረግ። አምስተኛ የመንግስት እቅድና ስራ ሂደትን እውቀት እንዲኖራቸው ማድረግ። ይሄ ማለት የመንግስትና እቅድ ስራ ሂደትን እንዲኖራቸው ማድረግ ማለት መንግስት በአመት ውስጥ ለአንድ ሴት ወይ ደግሞ ላሉት ሴክተሮች የሚበጅተውን በጀት ወይም ምን ተሰራበት ለሚለውን ነገር ተጠያቂ እንዲሆን ህዝቡ የመንግስት የሚበጅተውን በጀት ማሳወቅና በኋላም ከታወቀ በኋላ ይሄ በአመቱ መጨረሻ ላይ ሪፖርት ሲቀርብ የታቀደው እቅድ ምን ተሰራ ለማለት ተጠያቂ ሆኖ ማለት ነው። የህብረተሰቡ መጨረሻው የአመራርና ክህሎት እንዲኖራቸው እና እንዲሁም በቅድ እንዲመሩ ማድረግ። ማህበራዊ ተጠያቂነት ለማረጋገጥ አንደኛ ወደ ሌሎች ተቋማትና ወደ ሴክተር መስሪያ ቤቶች እንዲስፋፉ ማድረግ፣ በሁለተኛ ደረጃ አገልግሎት ሰጪዎችና አገልግሎት ተቀባይ ተግባብተው በእያንዳንዱ ማህበራዊ ተጠያቂነት አገልግሎት ለመስጠትና አገልግሎት ተቀባዮች ተግባብተው እንዲሰሩ ማድረግ። ችን ነባራዊ ሁኔታ በባለፉት ወጣቶች እስከሰራናቸውና በቀጣይ ደግሞ አስፈተን ለመስራት ተደራሽ ከመድረግ አንፃር በባለፉት ችግሮችና ተግዳሮቶች ያጋጠሙን ብለን ያየናቸው ከፌደራል መንግስት አካላት ስለማህበራዊ ተጠያቂነት በቂ የሆነ ወይ ግልጽ የሆነ መመሪያዎች ታች ያሉት ባለድርሻ አካላት ወይ ደግሞ የመንግስት አካላት አለመስጠትና የድጋፍና ክትትል ችግሮች እንዳሉ ወደም ያየንበት ሁኔታ ነው ያለው። በሁለተኛ ደረጃ ደግሞ በማህበራዊ ተጠያቂነት ውስጥ ያሉት በአፋጣኝ ምላሽ ያለመስጠት ችግሮች ነበሩ በባለፉት ጊዜዎች ያየናቸው ማለት ነው። በሌላ በኩል ደግሞ የአገልግሎት ሰጪዎች ሌሎች ፈጻሚዎች ወደ ሌላ ቦታ በመዛወር ስራ በመልቀቅ ተለያዩ አማራጭ ስራዎችን በማግኘት በመልቀቅ ፈጻሚዎች ማለት ነው ከቦታ ወደ ቦታ ከመልቀቅ የተነሳ ችግሮች ያጋጠሙ ችግሮች ናቸው ያየናቸው ማለት ነው። በሌላ ደግሞ መሰረታዊ አገልግሎት የሚሰሩ ሴክተር መስሪያ ቤቶች ላይ ከፍተኛ የሆነ የስራ መጠለድ በተለያየ ምክንያት ስራ መጠለድ ችግሩ ስለነበረባቸው አገልግሎት የሚሰጡት በተለያየ ቁልፍ ሴክተር የተባሉት ማህበራዊ ጥያቄ ከሚሰራቸው ቁልፍ መስሪያ ቤቶች አካባቢ የሚሰሩት አገልግሎት ሰጪዎች በተለያየ ምክንያት ስራ በመጠመም ምክንያት ችግሮች ያጋጠሙበት ሁኔታ ነው ያለው። ከዛ ባሻገር ደግሞ የመጨረሻ አካባቢ ያየነው የአገልግሎት ሰጪዎች ቁርጠኝነት አጥጋቢ ያለው ቁርጠኛ ያለው በተለይ በማህበራዊ ተጠያቂነት ላይ ቁርጠኛ ሆኖ ያለመስራትና ትኩረት አድርጎ ያለመስራት፣ እነዚህ አይነት በጣም ችግሮች ያጋጠሙበት ሁኔታ ነው ያለው። ከዛ ባሻገር ደግሞ አሁን ያዝነው በጀት አመት በ2009ና አሁን እንትኑን ያዝነው በጣም አስፈተን ከመስራት አንፃርና እነዚህ ችግሮችን ከላይ ተጠቀሱ ችግሮችን በደንብ ትኩረት አድርገንበት ከዚህ ችግር ወጥተን ማህበራዊ ተጠያቂነት እዛ አካባቢ ወረዳችን ላይ ያሉት በጣም ስር ነቀል ለውጦችን አምጥተን የተሻለ ውጤት እናመጣለን ብለን ያየንበት ሁኔታ ነው። አንደኛ በወረዳና በክፍለ ከተማ ባሉ አገልግሎት ሰጪ ሴክተሮች ላይ ስለ ማህበራዊ ተጠያቂነት ሂደትና መሳሪያዎች ላይ በቂ ግንዛቤ እንዲኖራቸው በቂ ስራ መስራት። ሁለተኛ አገልግሎት ሰጪዎች በሚሰጡት አገልግሎት ተጠያቂ መሆናቸውን ከሁሉም በላይ በአገልግሎት መሻሻል ላይ እንዲሰሩ አቅማቸውን ማጎልበት። ሶስተኛ በወረዳ ደረጃ ማህበራዊ ተጠያቂነት የሚመራ ከሁሉም ሴክተር የተውጣጣ ጠንካራ ኮሚቴ ማዋቀር። አራተኛ ማህበራዊ ተጠያቂነት ሂደት ውስጥ የሚለዩ አገልግሎት ፍላጎት አፋጣኝ መፍትሄ እንዲያገኙ ከሁሉም ባለድርሻ አካላት ጋር መስራት፣ በተለይም የባጀት ጉዳዮችን ለመመለስ ከፋይናንስ ግልጸኝነት ተጠያቂነትና ጋር መስራት፣ እንዲሁም አገልግሎት እንዲቆጣጠሩና ውሳኔ እንዲያስተላልፉ በየደረጃው ካሉት የምክር ቤት አባላት ጋር መስራት። አምስተኛው የፌዴራልና የከተማ አስተዳደር መንግስት ለወረዳ ለሚተገበር የማህበራዊ ተጠያቂነት ሂደት እና መሳሪያዎች ተቋማዊ እንዲሆን ግልጽ መመሪያ ማሳለፍና ከዚህም ሊሰጥ የነበረውን ድጋፍ በይበልጥ ማጠናከር ናቸው።